هلمه ما يساكوس لما تامنو نو عمنا هتزرام سلزي تجدو سملس مالت ودو هلا سملس تسفا يقرد كبسات ايوت يدكم كبسات ايوت موت يمرد كبسات ايوت مهون يالبك هونك مسرات يالبك كسرام مكفل يالبك مسواتنت يالمن مدردر ككفلك ساعتو سيدرس ما اتجد يالبك تاجد على ساعتو سيدرس سلزي من اكل نو قرد اتشو هلمه اتشو لما ساكت هيوت اتشو لما كير بسبا اتشو لما كير من ياكل زججو ناتشو كالوانا هون توت يزاري سلطانا زاري بيچا ساهون كزي بوهالا منم عينت فتنا كزي بوهالا منم عينت چگر كزي بوهالا منم بيمتا منم يفتنن بيفتنن يهي هول لي كليك يادرغال بزو بدريمز ماتو هلماچو ياساكو سووج يونا ساعت تسفا لمقرت تنش سيقراچو ከሚያስተውሷቸው ነገሮች አንድ ቴረር ቤረር ነው ሁለት ደግሞ ይሄኛው ነው መጀመሪያ በአንድ ህግን ጀምር ከህጎቹ አንዱ ምንድነው የዘራው ታጭዳለ the law of sowing and reaping አሁን አንድ ምናቀው ነገር አለ ምናቀው ምንድነው ገበሬ ይዘራል አይደለ ለምን ነው የሚዘራው ምክንያቱም አንድ ነገር ይረዳል ዛሬ የዘራው ሰዓቱ ሲደርስ እንደሚያጭደው ጠንቅቆ ያውቃል ለምሳሌ ገበሬ ስንዴ ሲዘራ ሰዓቱ ሲደርስ ምን ነው የሚያገኘው ስንዴ በሙሉነት አረም ከዘራስ አረም ያገኛል ነገር ግን ምንድነው አረም መዘራት ያስፈልገው ዛሬ ሙሉ ትኩረታችን አንድ ኮንሰፕት ላይ ነው የምናደርገው ምንድነው ይሄ ኮንሰፕት ፍሬ ስንዘራ ማለት ነው አንዳንድ አሉ ትላልቅ ዛፎች እነሱ ውሸት እነዚህ አይደለ ትላልቅ ዛፎች አሉ እነዚህ ትላልቅ ዛፎች ይሄ ሲነማ አይደርሱ ሲሰበስቧቸው አይታችሁ ታቀላችሁ ትላልቅ ዛፎች ሰዎች ዘጋስ እንደ ሲነማ ሲሰበስቧቸው 500 ሰው ሲሰበስብ አይታችሁ አይደለ አሁን ያ ዛፍ ካደገ በኋላ ያን ያክል ዛፍ ነው ሲዘራ ግን ምን ያክል ነው አዎ ለምሳሌ እንደዚህ ልትሆን ይችላልች ፍሬዋ እቺ ፍሬ ከምን አትበልጥም ከዚህ ጥፍር አትበልጥም ምን ዘራት ከዚህ ቻትበልጥም የሚያድገው ግን ይሄ ሲነማ የሚያክል ቆመት ያለው ዛፍ ሊሆን ይችላል ሶ አሁን አንተ ያቀኔ ያለ የተዘራች ከዚህ ቻትበልጥም ከዚህ ጥፍሬ አትበልጥም የተዘራች ሲበቅል ግን ምን አይበቅለው ሲነማን የሚያክል አሁን አንተ ያቀኔ ብቻ ነው ስለዚህ ዛፉ የት ነበር ሲነማ የሚያክል ዛፍ የት ነበር የዘራናት ጥነት ይሄ ፍሬ ናት አይደለ ያደገው ሲነማ የሚያክል ዛፍ የት ነበር ዛፉ የዘራው ሰውዬ ውስጥ የት ፍሬዋ ውስጥ ነበር ፍሬዋን እቺን የምታክል ከሆነች ዛፉ ይሄ ሲነማ የሚያክል ከሆነ ይሄ ሲነማ የሚያክል ዛፍ የት ነበር እዚህ ውስጥ እንዴት ይገባል አሁን እንዴት ነው ፍሬ አለች ምን አርጋታለን ያቺ ፍሬ ቆፍረን እንዘራታለን ስንዘራት ስራት ጀምራለች ምን አይነት ስራ ነው የምጀምረው ይሄ ከውጭ ያለ ለየሯ ትቀርፈዋለችና ምን ማድረግ ጀምራለች ስር መስደት ጀምራለች ስር መስደት ጀምራለችና ስር ስትሰድ ማለት ነው ከመሬቱ ምን መውሰድ ጀምራለች ውሃ ሲያስፈልጋት ውሃ ከአፈሩ የሆነ ነገር ሲያስፈልጋት ስትወስዳለች ማዕድን ሲያስፈልጋት ማዕድን ቪታሚን ሲያስፈልጋት ቪታሚን ትወስዳለች እንደዚህ መውሰድ ስትጀምር ምን መሆን ጀምራለች ህይወት መዝራት ትጀምራለችና ምን መታይ ትጀምራል ትንሽ የችግኝ መውጣት ትጀምራለች ትንሽ የችግኝ ከየት ቆፍራት ወጣለች ከመሬቱ ትንሽ ቆፍራ አድርጋ መውጣት ትጀምራለችና የሆነች አረንጓዴ ነገር ነው ያለን አይደል ያቺ አረንጓዴ ደግሞ ቅጠሎች ምናምን ትዘረጋለችና ከፀሐይ ምን ትወስዳለች ብርሃን ትወስዳለች ኦክሲጅን ትወስዳለች ካርቦን ዳይኦክሳይድ ትወስዳለች በቀን በማታ ኦክሲጅንና ካርቦን ዳይኦክሳይድ ይያቀያየር ነው የሚጠቀም አይደል ስትወስዳለች ፎቶሲንተሲስ ትጠቀማለች እቺ ማለት ነው ሰዓቷ ሲደርስ ያደገች ያደገች ምን ትሆናለች ዛፍ ትሆናለች ስለዚህ ፍሬዋ ፍሬዋ ውስጥ ዛፍ አልነበረ ፍሬዋ ውስጥ የነበረ ፎርሙላ ነው ቀመር ነው የነበረ የዛፉ ቀመር ነበረ ያ ፍሬ ያ ዘር መሬት ላይ ሲዘራ ማለት ነው ስራ ጀመረ ቀመሩ ስራ ጀመረ ምን አደረገ ስር ሰደደና ከመሬት የሚያስፈልገው ነገር መሰብሰብ ጀመረ ከመሬት ብቻ አይደለም እኮ ከዩኒቨርስ ምን ለምን ነው ፀሐይ ከየት ነው የሚመጣው ከዩኒቨርስ አይደለ
كميلكو جالاكسي تصاي وو ترك شراك اي راسو ايفكت علات نزي هولو سيرادوات مالتنا اتشي ما تتاي نبرت فري من تونالچ كزي مريت كزي يونيفرس كصحاي كوكسجين سبسبا سبسبا من تونالچ تلك زاف تونالچ كبتاچو قوم نغر مندنو كزرهو تاچدواله هون كتزرى جمرو اسكي ميتاچ ادرس بزو بروسس عليه مريت جبتو بزو نغر موسر علبت كسماي كصحاي كاوكسجين كربون دايوكسيد بزو نغر موسر علبت يعني اسرا مزرات ماچر ما حلاي دمو مكوتكوت وها مچمرت عندان نغروچ نچمراله ابزانيو بروسسو انيا نادرغو سكيت مالت هون يت ندالماوك يت مهيد لمتفلق موسن كاللهبت تنستا ودمتفلقو مهيد نو سلازي يت ندالله كاوك يت مهيد لمتفلق دمو كوسنك مولو عمروه دمو يا ميساكابت منغد كامنك انديت نميساكاتاكو سندي زرته سندي انديت نميبقل نماتاكو هلمم زرته يا هلم انديت نميساكاتاكو متاقلي مسلي يشلال غناتاكو ማንኛውም ሰው ማለት ነው እዚህ መጥቶ ታሪኩ ሲያወራ ወይ በሌላ ካያችሁ ማለት ነው የሆነ ሰዓት እንደዚህ አለኝና ቆይ እኔ ማጭልም ካላሳካው አልመለስም አልኳቸው ከዛ በኋላ ተሳካንም ይላችሁ ምክንያቱም ካመንከው መንገድ ይመጣል ይሲ ህልምህ ማይሳካው ስለማታምነው ነው አምና ሀዘራም ስለዚህ አታጭደው ከዚህ ጋር ትልቅ ትምህርት ነው ምንም የዘራው ታጅዳለ አሁን መሬት ምን ነው የሚወክለው ድብቁ አምሮ ነው የሚወክለው ድብቁ አምሮ ሁለተኛ ስሙ ምን ይባላል ዩኒቨርሳል ማይንድ ሚዘራው ንቁ አምሮ ነው በንቁ አምሮ ምን ይዘራ ነው ንቁ አምሮ አቅሙ አይተናል ንቁ አምሮ መጸነስ ይችላል ምን ማለት ነው መጸነስ ማለት መዝራት ማለት ነው መቀበል ይችላል ከውስጥም አምጥቶ መዝራት ይችላል ማለት ነው መቃወም ይችላል ድብቁ አምሮ አይቀበልም አይቅ ልክ እንደ መሬት ነው መሬት እንትን ትላለች እንዴ እንዴ እኔ ስንዴ ይሰለችኝ ጤፍ ቀይርልኝ ትላለች እንዴ አትልም ድብቁ አምሮ ልክ እንደ መሬት የተሰጠው ያበቅላል መሬት አይታችዋል ብርቱካን ከሰጣት ለብርቱካን የሚሆናላት ስንዴ ከሰጣት ለስንዴ የሚሆናላት አረም ከሰጣት ለአረም የሚሆናላት ቡና ከሰጣት ለቡና የሚሆናላት ቲማቲም ከሰጣት ለቲማቲም ለሁሉም ያላላት አንተ ምን ትዘራለህ ነው ጥያቄ ትዘራለህ እንዴት እንደሚበቅል አታውቀው አንተ ምታደርጎ ትኮተኩታለህ ትንከባከባለህ አስፈላጊ የሆነ እንክብካቤ ታደርጋለህ እንጂ ዛፉ ጎትታ አታወጣው ፍሬው ስበህ አታወጣው ሰዓቱ ሲደርስ ታመጣለች ድብቁ አምሮ ደሞ እንደስ ነው ምን ዘራህ ምን ኢደዝን ማት ልብስ ቤት ልዘራ ይችላልህ ዘፈን ልትዘራ ይችላልህ ህክምና ወዴቨር ለሁሉም ይሆን ሀብት አለ የአንድ ዩኒቨርስ አንድ ሲስተም ነው የሚከተለው ለሁሉም ይሆን እጹብ ድንቅ የሆነ ሀብትና በረከት አለ ላንተ የሚያስፈልገው በሰዓቱ ይመጣል ፍሬው ማግኘት ግዴታ ነው ዋና ቁም ነገር ምንድነው የዘራው ሰዓቱ ሲደርስ ታጭደዋለህ ቲማቲም ከዘራ በሰዓቱ ቲማቲም ታጭዳለህ ቡና ከዘራ በሰዓቱ ቡና ታጭዳለህ አሁን ግን ስለ አንድ ልዩ ገብሬ ነው ዛሬ ሙሉ ጊዜያችን ስለ አንድ ልዩ ገብሬ ነው ምን ሰጠው ይሄ ገብሬ የምን ገብሬ ነው የምን ይመስላችኋል ሰፈሩ ብዙ አይነት ገብሬዎች ነው ያለው እጅግ በጣም ብዙ አይነት ገብሬዎች የጤፍ ገብሬዎች አሉ የስንዴ ገብሬዎች አሉ የቲማቲም አሉ የተለያዩ ነው ያለው የሰውዬ ግን ለየት ያለ ህልም አለመ ከዛ በፊት እንደሱ አይነት ህልም ያለመ ሰው የለም እሱ ነው ለመጀመሪያ ማለት ሁሉ ስራ ቆንጆ ነው ይወደዋል እሱ ግን ለየት ያለች ህልም ታየች ችግሩ ግን እንደሱ አይነት ህልም አልሞ ያሳካ ሰው የለም ስለዚህ ትልቅ ሪስክ ነው ያስፈራ የሰውዬ የዘራው ምንድነው የሚባለው ባምቡ ይባላል ለምን ባምቡ መረጠ ታየው ባምቡ ሲዘራ ሲደርስ በሰዓቱ የሚያገኘው ሽልማት ታየው ቁጭ ብሎ አሰበበት አመነበት ምን ይዞ መጣ ዘሩን ይዞ መጣና ምን አደረገ ዘራው አሁን እንደማንኛውም ዘር እንደማንኛውም ገበሬ ምን አደረገ
عند عمت مولو تبقى من لما درك فري لما جنيت هون عند عمت سي هون مالتنا عند عمت مولو سي سرا أتقبو يالو قبريوش بالتي ماتي ماتشو سوستارات جيزي أجنيتوها بالتي تيفوشو عندي أجنيتوها هلوم وتيت أجنيتوها السجن عند عمت مولو تبقى من وتيتنا أجنيو من وتيتنا أجنيو عند عمت مولو تبقى من وتيتنا أجنيو ناتي السوم ميستوم لجوتشوم بيتي هلو هلوم تبابرو لكن ده هلوم قبري عند عمت سرو بالتي ما تسمعوا شو سوس جيزي كذا بلا جين توال بالسن ديو شو هلت جيزي كذا بلا جين توال هلو سوا جين توال غربيتي هلو أجرو شتاي غربيتو شتاي يا شو لا دلزيكا مي فل قد فري جين توال السجن عمت مولو كت كت توال عمت مولو متجمر على بتجمر توال عمت مولو تنكباك بوال عمت مولو الجنال ستم مهل لاي بزون كفاتوش نبرو مهل لاي باغر رجا بزون كفاتوش نبرو بقل درجة بزو فتناوش نبرو أمي أسلك سو بزو نقروش نبرو سووش متهم أنت من كنيانة انديت نو بجهن بامبو مزرا زي سفركو نيا بامبو ناكم نيا من ناكو سندينو نيا من ناكو تيماتيم نو نيا من ناكو تيف نو بلو مكراون أساي توتا ما أكل جزي عندامت أنا غربي توچو مساك جمرو نقرنا حالكو አይሆንም እዚያገር አይሆንም የተለመደው ያበታቻችን የቅርመ አያቶቻችን ካልሆነ አዲስ ሐሳብ አይሆንም መርገም ነው ያመጣው ብሎ ወቀሱት ብዙ ነገርም አወሩበት ግን ተስፋ አልቆረጡ እንደ ቤተሰብ ተስፋ አልቆረጠ እንደ ቤተሰብ ተሰበሰቡና ሐሳብ ተቃየሩ ምን ብሎ ተቃየሩ ኦኬ የመጀመሪያ አመት አልተሳካም ግን በሁለተኛ አመት ይሳካል ብሎ የሁሉም ሰው ቀልድ ምንም አልመሰላቸው ስለዚህ ወዴት ገቡ ወደ ሁለተኛ አመት ሁለተኛ አመት ባምቡ በዛ አመት ፍሬ ስለሚሰጥ ማለት ነው ከመጀመሪያው አመት የበለጠ ነው አብሮ የሰሩ የበለጠ ነው ያጠሩ የበለጠ ነው የተንከባከቡ የበለጠ ነው የሚያስፈልገው ሁሉ ነገር የሰጡ ይሄ ሁሉ አደረጉ ሁለት አመት በደንብ አድርጎ ከተከቱ አሳደጉ ሰሩ 2 years ከሁለት አመት በኋላ ግን ያገኙት ውጤት ምንድነው nothing አሁን ቤተሰቦቹ ተስፋ ቆረጡ እሱ ተስፋ ቆረጠ ቤተሰቦቹ ግን ተስፋ ቆረጡ ምን ምክንያቱ ያላቸው ሁሉ ገንዘብ አውጥቶ ያላቸው ሁሉ ሪሶርስ ያላቸው ሁሉ ሀብት አውጥቶ ነው እዚህ ጋር ያፈሰሱት አሁን በሁለተኛ አመት ምንም ውጤት ሳይገኝ ሲቀር ቤተሰቦቹ ተስፋ ቆረጡ ስለዚህ አንዳንዴ ማለት ነው የመጀመሪያ ጊዜ ስትሞክሩ ሁሉ ሰው ሊያጨበጭብ ይችላል ላያጨበጭብም ይችላል የተወሰኑ ቢያጨበጭቡላችሁ አንድ አመት ስትፈተኑ ሁለተኛ አመት ስትፈተኑ ግን እነሱ ምን ሊያደርጉ ይችላሉ እነሱም ትንሽ መሸሸት ይጀምራሉ ስለዚህ ተስፋ ማይቆርጠው ገበሬ ግን ወዴት ሄደ ወደ ሶስተኛ አመት ሄደ ወደ ሶስተኛ አመት ሲሄድ ቤተሰቦቹ በቃ ከፈለክ ሄድ እንጂ እኛ አሁን እዚህ ጋር አንደክም አንተ ብቻህን ስራ እንጂ እኛ እዚህ ጋር ምንም ምንቀላቅለው ነገር የለም ብሎ እጃቸው ሰጥቷል ሰውየው ግን ተስፋ አይቆርጥም ሶስተኛ አመት ምን አደረገ ዝግጅቱ ጨርሶ በደንብ አድርጎ ጠንክሮ በደንብ አድርጎ ቀጠለው ማጠር ያለበት አጠረ መኮትኮት ያለበት ምክንያቱም ባምቡ የገባው ነገር ካለ በሶስት አመት ነው የሚበቅለው አንድ አመት ሁለት አመት መስሎት ነበር እንጂ ባምቡ የሚበቅለው በስንት ጊዜ ነው በሶስት አመት ቤተሰቦቹ ኑ ሶስተኛ አመት ይሳካልናል በሶስተኛ አመት በደንብ አድርገን እናሳካለን ቢላቸው አልሰማ ብለዋል እሱ ግን ይሄ ስለገባው ሶስተኛ አመት ከማንም ጊዜ በላይ ማለት ነው ጧት የተነሳ ማታ የመሸ መሆን ያለበት የሆነ ማደበሪያ ዋው በደንብ አድርጎ ሰራና የዚህ ሁሉ ልፋቱ ታይቶለት ማለት ነው ከሶስት አመት ስቃይ በኋላ ከሶስት አመት ስቃይ በኋላ መሬት ይሄ ሁሉ የሰጣት በሚገርም መንገድ ሚገርም መልስ ሰጠችለት የሚፈልገው ምን ይባላል አሁን ቤተሰቦቹ ጠቅለውተዋል አንተ ራስህ ባምቡ ነህ እያሉት ነው
ጎረቤቶቹ ስቀው ጨርሰዋል እና ሁሉ ሰው በቃ እየቀለደበት ነው የሰፈሩ መቀለጃ ሆነ ባለ ትልቅ ህልም ባለ ባምቡ ስለዚህ እዚህ ጋም እናንተም አካባቢያችሁ ያለ ሰው ሰላሙ ጠብቆ የተለመደች ስራ ሚስራ ከሆነ እናንተ ደግሞ ትልቅ ህልም አለኝ ብላችሁ ለየት ያለ ሐሳብ ካመጣችሁ ማለት ነው አታቀውም እሱ እኮ ነው ችግሩ እኮ አታቀውም ምንም ነገር እኮ ከባድ አይደለም አለማወቅ ነው you don't know ምን ያክል ጊዜ እንደሚፈጅ አንተ ብቻ ግምታለ ማለት እንትን ጻፈው አልኳችሁ አይደል ህልማችሁ የሚሳካበት ቀን ጻፈው አልኳችሁ አይደል ይሄ ግምት ነው ስንዴ እኮ ያቃሉ በልምድ አይተውታል ከአባታቸው ከአያታቸው ከቅድመ አያታቸው ባምቡ ግን አላዩት ማታቀው ነገር ነው የሚያስፈራ ምታቀውማ የሚያስፈራ ምታቀው ነገር ሁሉ ሰው አድርጎታል ስለዚህ ያባተ ተከተለ ማድረግ ነው ግን የብቻህን የግልህን አንድ ህልም ስታስቀምጥ ያንቀጠቅጣል ምክንያቱም እንዴት እንደሚሆን አታውቅም ስለዚህ ሰውየው አሁን በጣም ይፈራል ምክንያቱም ይሄ ሁሉ መስዋዕትነት ተከፍሎ አሁን እንዳይነቅለው ስንት ተከፍሎበታል እንዳይመለስ ስንት ሰው ስቋል ግን በቃ ሶስተኛ ዓመት አልተሳካም በጣም ያዝናል ግን ምን ይላል አራተኛ ዓመት እጅን አልሰጥም ምክንያቱም ባምቡ በአራተኛ ዓመት እንደሚሳካ አጠንቅቄ አውቃለሁ አራተኛ ዓመት ስለዚህ ይሄዳል ማለት ነው ቤተሰቦቹ ሄደዋል ጎረቤቱ ሁሉ እንደቀለደ ነው ገንዘቡ ጨርሰዋል ሀብትም የለውም ሪሶርስም የለውም ቴረር ቤረር በደንብ አድርጎ መጥተዋል ይሲ ፍሬው ልታገኝ ሲባል ማለት ነው ውጤቱ ላይ ስትደርስ በዛ ሰዓት የሚመጣው ፈተና እንትን የሚባል አለ አይደል ሊነጋ ሲል አራተኛ ዓመት የመጨረሻ ዓመት ስለሆነ ማለት ነው በአራተኛ ዓመት መጨረሻ ውጤት ስለሚገኝ ማለት ነው ውጤት ከመገኘቱ በፊት ይሄ ሰውዬ ታማኝ ነው አይደለም መፈተን አለበት ስለዚህ አራተኛ ዓመት ገንዘብ የለውም ግንም ድምንም ብሎ የሚያስፈልገው አጥር የሚያስፈልገው ማዳበሪያ የሚያስፈልገው እንክብካቤ ብቻውን ማንም ሳይረዳው ይሄዳል ይሰራል የዘራው ታጭዳለ ስለዚህ በደንብ አድርጎ ስለዘራ በደንብ አድርጎ ደግሞ ስለተከባከበ በአራተኛው ዓመት መጨረሻ ማለት ነው አንድ ጎል መጀመሪያ ለሱ ገበሬው አራት ዓመት መሆን ያለበት በመሆን መስራት ያለበት በመስራት ተስፋ የሚያስቆርጥ ሁኔታ መጥቶ ተስፋ ባለመቁረጥ በመስራቱ በአራተኛው ዓመት ተመስገን ምንም ውጤት አገኘ አሁን ገበሬው ለመጀመሪያ ጊዜ ተስፋ ይቆርጣል ምክንያቱም አንደኛ አመት ከቤተሰቡ ጋር አልፎታል ሁለተኛ was okay ሶስተኛ ያለው ሁሉ ጨርሷል አሁን ሁሉ ኤነርጂ ጨርሷል ስንተኛ አመት ነው የደረሰው አረ በቃ አሁን ጨርሷል ከዚህ በኋላ ምንም ኤነርጂ የለውም አራተኛ አመት ሲፈተን ምን ይሆናል ተስፋ ይቆርጣል እጁንም ይሰጣል መኖርም ያስጠላዋል ቁጭም ይላል ከዚህ ምን ማረም እንደው አሁን ትልቅ ህልም አልመሃል ህልም ሲሰማው ላንተ ብቻ ሳይሆን ለቤተሰብህ ሳይሆን ለወገኖች ብቻ ሳይሆን ለሀገር የሚተርፍ ነው አሁን እዛ የህልም ካርድ መች እንደሚጻፍ ቀን ጽፋል ግን አታውቅም ግን አንተ የጻፍከው ቀን ግምትህ ነው ይሆነች ብናኝ አባራ በአምሮ ያለች ሐሳብ ናት አንተ ምታስበውና ከዚህ ወደ ማርካቶ እንዴት ነው የምትሄድ ብዬ ብነግር ወደ ቀኝ ወደ ግራ ልትለኝ እንችላለን ግን ማፕ ላይ ብናስቀምጠው ዝም ብሎ ኮምፕሊት የሌለ ሊሆን ይችላል አሰብኮ ማለት እውነት ነው ማለት አይደለም ኤኒዌይ ሰው ያ አራት ዓመት ሰርቶ ምንም አላገኘም ልቡ ስብርብር ብሏል ስለዚህ አሁን አንተም ትልቅ ህልም ይዘ አንቺም ትልቅ ህልም ይዘሽ ጉዞ ልጀምር ነው እና ምታስበው አለ በአንደኛ አመት እንደዚህ ይሆናል በአንደኛ አመት እንደዚህ ባይሳካካ በሁለተኛ አመት እንደዚህ እና ባካፕ አለ በሶስተኛ አመት በቃ ከሄደ በሶስተኛ አመት አጎቴ ይመጣል ምናምን በአራተኛ አመት ደግሞ መንግስት ሁሉ ነገር አስተካክሎ እንደዚህ የገመትከው ነገር አለ ሊሆን ይችላል ላይሆን ይችላል ስለዚህ አሁን ጉዳይህን ጨርሰህ ካልሄድክ ማለት ነው ባትሄድ ነው የሚሻለው አሁን ማለት ነው ይሄ ነገር መድረስ ካለበት ድረስ አደርሰዋለሁ ብለህ ጨርሰህ ካልሄድክ
ساعتو سيدرس بتام على جنيا أنا أردت يعني شهل ما أردت أمتى يفجر ليال كرلهم عند فريونه عند عند فري بس دستورنا عند عند فري بسستورنا عند عند فري بأردت أمتنا عند عند فري أربعة أمتنا يعني تهل مالكوا أنت متجمعته ولا ميفجوك زيد ماله ما تشند مساك فتاريب كان مياكوا جن هول زيج أرسك على هيدك ملتهن شلاله ما هاللاي بما هم بوتا لتكم شلاله سلازي من أكلنا كورتاچو هل ما شلا مساكات هو تاچو لما كير سبا شلا ما كير بقلبت بلفات بمكوت كوت بشارلا بعمرو بمام بماتنات لكن هاتو وست كتكيره وچو تكيره من أكل زق جناچو قالوا أنا هون توت أراد تامت أوسلو كمته مش متو يشلا آه سلازي أراد تامت كفهجة أراد تامت لما يفج هلم ما كفل على لبة مسواتنا لما كفل زق جنا ويش شاف شافنا الله جبره أراد تني عمت سيدرس مالتنا من هنا أنت بيكرز بيكرز مبللاتها هندي مبللاتها ما دل للا سويش نورمال هيوت ينورو نو اني تلك هلم تلك هلم لا عالم مترف بيكرس رمو تشالنيا منور بيكرس at a certain point زناب دمو يمتال يوانا وي دمو زناب يتفال وي دمو يوانا سلام او يسال فال وي دمو يوانا يمرا تشنشان على something happens هاو ناس قد دمو مدرشاون ايتو جارسو يعلم التاسو كهونا مالتنا ايدلم عراتن يامت عندن يامت نوم يفرسو ينيو غبريغن عرات تامت مولو جنال ستا عرات تامت مولو بيت سبوچو تتوت سيهدو عرات تامت مولو غورو بيتو چو ميفلوغوت نگر سياغينيو عرات تامت مولو ليلا سبوچ متو سيكال دوبت ننك نك على لما عرات تامت اهم كن بزابت اهم بزابت تلك هلم علموان يتشالال بلو أسبوان عرات تاني همت جن هيوات اندا سبوال هيدج كيسار بكيسارام هونوان لو ريفيت مي ساكا لاي ساكا ما يوك سلازي هون غراتا قبتو دكمم بلوتا اتشال مالت هيد اللم كن بكا دكمو تيرير بيرير بلن بادرگو من ادرگو تال متو تالنا بكا مهير هاي فلقم يهونا منم بتلوت منم من الموتيفيت بالتدرجات ماله سوناتو على انكساكس بلوال لازم نيرقال يجنقال جنا زيغا يونا جزيب بيتشاني وستال يهلم لمن دالمو لمن ما سكت ندفل لقى مجمر ياسي جمر ما لسمع مجمر ياسي جمر مجمر ياسي جمر يهلم لمن دالم كت يهت سدرس نيتاي لما بيني دالم كت من لما درجني يالم كت أنا عند سنة درجات أمس ميلين لما قفلت جمر بدأ يهير كوس يهير مالتهم يهون سات يسب كوتشو أيساكم يسر رهبة شو أيساكم ملوك إن سرنا ملو لليت ملو سرنا ملو لكن وتأت أنا عندما فعلوا قا عمتا نايني تكرة وتأت لاين برا وتأت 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 لاين برا سرا ولا يساهم عقل كله تلا يساهم يني تكرة من لاين برا وتأت قاس تجاو تشوش مالتهم قاس ما يتتو يه وتأت بور دالايدل زيرو لاند سلاي كايو مالتنا من نمي هنا وتئت ما جرشا قول نمي قواب باچو سيزيني تكرت وتئتو لاي نبرا عن ميلين بور لاي نبرا نجيو يني تكرت من لاي نبرا اقل قلوتو مريتو مني اسفل لغال اهلو مني اسفل لغال لاي نبرا نازا سلا در روكوت يدكتم كي فرسكم اتا هنا كسا كنتا ملسكم يهيرم كبارنو كزيبا فيتم دنيا ياساكاسو بيتوبيا وست علاقم هاي چالم جن لمن دونو يتملسكونا سملس مالتنا ورها لا سملس تسفى يقرد كبسات أيوت يركم كبسات أيوت موت يمرد كبسات أيوت أنا بموت قل قل نبرة قل أنا بموت لأنات يهول متعلي مالتنا يهول تتملسكم ورها لا هل التامسوس تامس سملس مالتنا هون يالله بتكلالنا كبادو ماش نبرة سجمر سجمر ينبرة فتنا سجمر ينبرة مكرة سجم مسرت على نبرة هون تنش كالله هون تنش كالله أنا إيه اللي نقرأه شو تنش قالوا إني على مكنيات ألف في الله أهون مفتن على لكم أهون مفتن على له بقول لي بالفتن بدريمز فتن على له بدريمز بالفتن باقدر رجال فتن على له
باقر درجة ما تطبقه مهون يلبس نقري هنا تكرت الزكاة كويه هم على منور يستله من اللبت زير مياسبل هنيتا يفترى قلنا وريد تملسكو وده زالج تملسكو يا اللي جاوا الرأي ببرسبشن يا الرأي ساورا ما أنت كبت نعم علي أنت كبت تك أبره 5 مليون بركسره يقول قاد قد قاد جبته كذا عمني إزي أدريش نزي ما يربو نجروش عن شالله بلا لتملس سيلي مالتنا I said wow I'm not gonna give up so يه جبري مالتنا يه هل لما جا مريا سهلمو የባምቡ ስራ ሲያሳድገው ከዛ ደግሞ ቤተሰቦቹ ሲሸለሙ እነሱ ብቻ ሳይሆኑ ሙሉ ማህበረሰቡ ከዚህ ግብርና ተምሮ ሙሉ አካባቢው ሲቀየር ታየውና ቀላል አይደለም ከባድ ነው ግን መጀመሪያም ሲጀምረው ቀላል አልነበረም አሁን ደርሻለሁ እንዴት እንደሚሳካላቅም ግን ይሄ ነገር ሳለሳካ አልመለስም ብሎ ወደ ስንተኛ አመት ሄዳል ወደ አምስተኛ አመት ሄዳል አምስተኛ አመት በሙሉ እምነት ሲቆጥቁት ሲያጥር መሆን ያለበት ሲሆን መስራት ያለበት ሲሰራ መከፈል ያለበት መስዋዕትነት ሲከፍል ግን በአምስተኛ አመት መጨረሻ ተደርጎ ማቅ ማለት ነው ለመጀመሪያ ጊዜ ምን ትወጣለች ትንሽ የችግኖች መውጣት ጀምራሉ አይታይም እኮ አጭር ናቸው ግን ትንሽ የባምቡ ችግኞች መታየት ጀምራሉ ሚገርም ግን ማለት ነው በአጭር ጊዜ ውስጥ አጭር ጊዜ ውስጥ ስላችሁ 6 ሳምንት አንድ ወር ተኩል ማለት ነው በአንድ ወር ተኩል ማይሞላ ጊዜ እቺ ትንሽ ሼፍ ባምቡ ማለት ነው ወደ ላይ ስንት ፊት ታድጋለች 10 20 ፊት 30 ፊት 40 ፊት 50 ፊት 70 ፊት 80 ፊት ቦም 90 ፊት ወደ ላይ ታድጋለች 5 አመት ጸጥ ብሎ ማለት ነው በ6 ሳምንት ባምቡ ስንት ፊት ያድጋል 90 ፊት አምስት አመት ምንም ልክት አልነበረ በስድስት ሳምንት ውስጥ ግን ስንት 90 ፊት አሁን አንድ ጥያቄ ነው ያለኝ ባምቡ 90 ፊት ያደገው በአምስት አመት ነው ወይስ በስድስት ሳምንት በአምስት አመት ነው ስድስት ሳምንት ሽልማቱ ነው አምስት አመት ግን እየተሰራ ነበር ስር እየሰደደ ነበር እየገነባ ነበር እየተማረ ነበር ከታች ያለው ስራ በደንብ አድርጎ እየሰራ ነበር ከዛ ስድስተኛ ሳምንት ሲደርስ ምን ሆነ ታምር በታምር ሆነ አሁን ይሄኛው የባምቡ ታሪክ ብቻ አይደለም የማንኛውም ሰው ታሪክ ነው አሁን አንዳንድ ታሪኮች ነግራቸዋለሁ ይሄ ሰው የታቀታላችሁ ማን ነው ጃኪ ጎሳዬ ሶ እኔ ስመጣ ማለት ነው ካስመራ ስመጣ ይሄ ዘፈን ነው በሁሉ ረባሽ ዲ ጃሚር ሶ ይሄ ብቻ ነው የሚያጫውተው የነበረው ሁሌ ይሄ ነው በሰላም ባስ ነው የመጣ ነው ሰላም ባስም ይሄ ነው የሚያጫውተው በኢየሱስም ይሄ ነው የሚያጫውተው ማለት አየሁት ሲሰሩት በመርከብ ሆኖ የሚሰሩት ነው አምሳየው it's beautiful የሆነ ሰዓት ግን ሳስበው ማለት ነው ይሄ ሰውዬ እዚህ ጋር ደረሰ የባምቡ የአምስት አመት መስዋዕትነት ከፍሎ መሆን አለበት አልኩ ከአምስት አመት በፊት የነበረ ጆሲ መፈለግ ጀመርኩ እና አስፈልግ አገኘሁት አይዶል ሲወዳደር ከዚህ ነው ወደዚህ ሄደው ማለት አሁን ማንኛውም የምታደንቁ ሰውዬ የሆነ ሰዓት ጨለማ የሆነበት ሰዓት አለ የሆነ ሰዓት ቤተሰቡ የከዱበት ሰዓት አለ የሆነ ሰዓት ተስፋ የቆረጠበት ሰዓት አለ የሆነ ሰዓት ያለቀሰበት ሰዓት አለ የሆነ ሰዓት እጁን የሰጠበት ሰዓት አለ የሆነ ሰዓት ምንም ያልታየበት ሰዓት አለ የሆነ ሰዓት አራተኛ አመት ሆኖ ምንም ውጤት ያላገኘበት ሰዓት አለ ግን እሱ ስላለፈ አሁን መድረስ ያለበት ደርሷል ሶ ቴዲ አፍሮ እኔ ስመጣ ማለት ነው በሚሊኒየም ሆል 40 ሺህ ሰው ነው የመጣው አንድ ኢቨንት ያዘጋጅ 40 ሺህ ከዛ ደግሞ ባህር ዳር ሄደ 80 ሺህ ባለፈ ደግሞ መስቀል አደባባይ ያዘጋጅ ከ100 ሺህ ሰው በላይ ነው የነበረው ግን ሲጀምር ምን እንደሆነ የተባለው የመጀመሪያ ዘፈኑ እንደውም ድምጽ ቮካል ቀድሞ ተወዳድሮ ነበርና ድምጽ አይሰራም ብለው ተመልሶ የመጀመሪያ ዘፈኑ እንደውም አውጥቶት ሁለተኛ ዘፈን ካወጣ በኋላ ነው አቡጊዳ የሚለው የተሸጠለት wow i didn't know that i'm just going to leave bakach look this is a point teddy afro ahon miyazagajacho concertoch winna wait adele g
كن بقى يهينو مجمعريا مهل لاي بزو نقر تبلوا هون تيدي أفرو سيبال مانا لدستن ياما تيدي أفرو سيبال مانا لما يودو سيجمع رقن ديث نينا برو تيدي أفرو بسراو بچاسام بقى السو سيمتا مالتنا يبزو سو منفس سينا السالة ديلا جن يراسو تورنات مالف نبربت. The point is, ahon zari miyasha nufuyalu sawech wadu halata melisan tarikacho binnayo nesumye farrasu batsaat nabbara gen muhon ya labbek hong masrat ya labbek kasarra makfil ya labbek maswaatinat ya laminim dirdirka kafilk saatu siders maachar ya labbek tajdalle saatu siders anta bamitta suwa idilem anta bamitfalgu idilem yabzan yon sawech gir migammito alle aneko personali ka sawech ga mayaon agar alle ihe nagar nisra okay go ahead ahon migammito talle لمسالي ياسرا بسوس كان دزي هون البلو يغمتالو اني كن بسوس لالفكو عند 2 ور 3 ور ليفج اندميچلا اقالو انجمرال بسوس كان لكسونو سويا بسوس تنيا كان لكسونو مكنياتو كزي بفيت موكرو تاياك موكره بتهون نورو لمدي نورحال سلازي من ياكل غزي متطبق اندالبت اقاله يساكالكو ما تشدهكو غديتا نو كن كزي بفيت موكرو سلاماتاك ግምት እች ብናኝ የሆነች ሐሳብ ማለት ነው ብናኝ አባራ የሆነች ሐሳብ ትሞታለች የሆነ ሰዓት ግን በደም ባድርገ ያቺ ሐሳብ በማጣናከር መدرس ያለበት መدرس ይችላል ስለዚህ ህልማችን ይሳካል ምንም ጥያቄ የለው የዘራነው እናጭዳለን አንድ ፍሬ መሬት ላይ ሄደን ስንዘራት ሰዓቷ ሲደርስ ማለት ነው ማጨድ ያለብን ግዴታ ማጨድ አለብን አሁን የዛሬ ዋና ቆም ነገራችን ዋና ርዕሳችን تنشي زر من زراو من ناغنيو غن من دو تلق زاف هون اتشي من زرات فري من تبالا لچ اتشي من زرات فري من تبالا لچ ماني ناغرنيا اتشي نات فريا فريوا وي زراو يتنو من زرات يتنو من زرات مريت لاي هلموس يتنو من زراو بدبكو عمرو من عينت هلم كسو ودا سو يلايال عندان سو من يزرال تيماتيم عندان سو من يزرال بنا عندنا سو من يزرال سندي عندنا من يزرال بامبو عنسو سل بامبو زي اكزامبل ست كلاس كچرسكو بحالا ما يمتلنا يتيك لم نسو يي بامبو يزرا من اغبا مالت انت من تفلغاله من ماساكا تفلغاله من يتايحال نو غداي يراسي حال چرس يسن سو تطراله سلازي ازي غا مالت نو ميتاي تصفاله چينات فريوا متزروا تشنات فريا مزروا بمريتنو هلمو مزروا دمو بمنو بدبقو عمرو اسو كتزرى بحالا كن منو ميادغو منو ميادغو منو ميادغو تلك زاف نو مياد بزو فري يالو معناتنو باندوا فروت بزو فري يالا ايدل بزو فري بزو فروتنا بزو فري يالات تادغالچ اون زافو يت نبره زافو يت نبره يونيفرس لاي يتوسن مريت لاي نبره اندمن هونو اندما عدن هونو اندمن هونو اند عفر هونو اندمن هونو اند وها هونو چگینو وقت سبالچ تنش گلبت ستاگین توطالچنا كسماي دوما مسابت جمرالچ صحاي تسبالچ يصحاي برهان فوتوسينثيسس اوكسجين توسدالچ كربون دايوكسيد اي ثينك توات توات كربون دايوكسيد نو ميوسدو ماتا ماتا اوكسجين نو ميوسدو ادلا ሁሉ የሚያስፈልጋት ከዚ መሬት ብቻ ሳይሆን ከዩኒቨርስ ሙሉ ከሚልኮ ጋላክሲ የሚያስፈልጋት ስለዋለችና ይሄ ሁሉ ያድጋል ስለዚህ ዛፉ የት ነበር በፍሬያ ውስጥ አልነበረ ዛፉ የት ነበር ዩኒቨርስ ውስጥ ነበር ይዘራው ታጭዳለ እንዴት እንደምታጭደው አጣቀም ያንተ ስራ መዝራት ነው ከዛስ መንከባከብ ከዛስ አስፈላጊ እንክብካቤ ማድረግ ስለዚህ ከየት እንዴት እንደሚያድጋ እናቀው እኛ ምን አደረግን እንዘራለን ከኛ የሚጠበቀው መንኩ እንኮለኩት እንት ነው እንዴ እኛ ማዳበሪያ ስለጨመር ነው እንዴ የምታድጉ በዛ ምክንያት ነው እንዴ የምታድጉ ማዳበሪያ ጨመር ሌልሽ ውሃ ጨመር ሌልሻል እሱ አይደለም there is intelligence ፍሬዋ ዛፍ የምትቀይርበት there is intelligence that's life ስነ ህይወት የሚባለው ስለዚህ ህልምም ደስ ነው እኔ የጻፍኩት እቺ ካርድ ናት እስካሁን ድረስ አለች እኔ ዳዊት ድሪምስ ኢትዮጵያ እና አፍሪካ ይከርኩን 1 ሚሊዮን ብር ያገኘች ናት እጅ ግን የዘራዋት በልቤ ዘራዋት ታየኝ ምን ነው ታየኝ እዚህ ሲኒማ ቦር አንዴ ወይ በአመት አንዴ ኢቨንት ሳዘጋጅ ምን ተገኘ ይሄ ሁሉ ውጤት ተገኘ እንዴት በቃ ካሰብ
ካመንክ የዘራው ታጭዳለህ ትንሽ አንሳ ምክንያቱም ዘሮ አንድ ፍሬ ነው መታገኘው ሙሉ በረከት ነው አንድ የብርቱካን ዛፍ አንድ ፍሬ ከዘራፍ ከሷ ስንት ብርቱካኖች ይወጣሉ በሺዎች እዛ ውስጥ ስንት ፍሬዎች አሉ በሚሊዮኖች አይደል መንዘራውና ምናገኘው አይመጣጠንም ለፈጣሪ ሙሉ ከሰጠን ማለት ነው ለህይወት ሙሉ ከሰጠን ለመሬት ሙሉ ከሰጠን ምናገኘው የሙሉነት ሙሉነት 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 ነው እኔ ሳስበው እቺ ካርም ስጽፋት ጭንቀት ውስጥ ነበርኩ ችግር ውስጥ ነበርኩ ጻፍኳት አመንኳት ያገኘሁት በረከት ሁሌ ነው የሚገርመኝ እዚህ ጋር ሁሉ ሶስት ሰው ቢያምነኝ የዘራሁት አጭጃለሁ ቢያይ አምነው ነበር ከቀን ወደ ቀን ማየው በረከት ማገኘው በረከት ምሰማው ነገር ስሰማ ግን በቃ ምንም እኛ ምንሰጠው በእናኛ አቦራ ምናገኘው ደግሞ ሙሉ በረከት ነው ስለዚህ ዘርታችሁ ለማጨድ ዝግጁ ናችሁ ወይ ሶ በእኔ ድንቅ ነኝ እንዝጋው እኔ ድንቅ ነኝ አንቺ ድንቅ ነሽ አንተ ድንቅ ነህ እኛ ድንቅ ነን ትልቅ ህልም አለኝ ህልሜ ይቻላል ምስጢሩ ከመረዳቴ በፊት ግራ ይገባኝ ነበር አሁን ግን ገብቶኛል የዘራሁት ግዴታ አጭደዋለሁ በመጨረሻው ደግሞ ዋናው ሰዓት አሁን ነው ዋናው ቦታ እዚህ ነው ገብቶኛል ታምሩ ህልሙ አይደለም ታምሩ ገንዘብ አይደለም ታምሩ እኔ ነኝ ድንቁ እኔ ነኝ በዚህ መንገድ ሳስብ በዚህ መንገድ ሳምን በዚህ መንገድ ስሰራ የዘራሁት በሰዓቱ አጭደዋለሁ አንዳንዴ ትንሽ ሊጨምር ሊቀንስ ይችላል የዘራሁት ግን በሰዓቱ ይታጭዳል ሳጭደው እደሰታለሁ ያ ደስታ ግን አሁን ስዘራ ካለኝ ደስታ አይበልጥም እኔ አሁን ደስተኛ ነኝ ይዘራ ይዘራ ይታጭዳ ይታጭድ አሁን ደስተኛ ነኝ አሁን ሰላም ነኝ አሁን ፍቅር ነኝ አሁን በረከት ነኝ አሁን ታምር ነኝ ስለሆንኩ እኔ መሰለ ወደ እኔ ይፈሰሰ ነው ደስ ይላል።